Good afternoon, guys. This is Q&A session. If you have any blocker or any question while trying to work on this week's project, you can discuss it here. It's open call for us to discuss on the this week's project. If there is any blocker or question or confusion, you can raise it here and we can discuss it together. Okay, Carla, true blocker now. And now, opposition. Okay, when they stone, as always, you can discuss it. Also, I know you tried another approach. I think you dropped some of the comments. Yeah, can continue. አስባ ይካን ኮንቲኒው ኦኬ አመሰግናለሁ እኔ እንኳን አሁን ጥያቄ የለኝም ግን አሪ የደረስኩበትን just ለሌሎች የሚጠቅማል ብዬ ያሰብኩትን አይዝ ለማድረግ ነበር ኦኬ ግሬት እንዴ ካንሰስ ዋት ላይ ዲስከስ ማድረጋችን በጣም ኢምፖርታንት ነገር ነበር በጣም መጨቃጨቅ ደረጃ ድረስ የደረስንበት እንትን ጥሩ ውጤት ላይ እንደደረስ ያደርጋል እና ምንድነው በደንብ ዲቴል ለማየት ሞክሬ ነበር እንደገና ዳታዎችንም በተለይ RFM ላይ ነበር ችግር የነበረው ሶስቶቹ ስቲል ኢምፖርታንት ናቸው ሪሴንሲ ፍሪኩዌንሲ እና ሞኒታሪ ሶ እነሱን ኢንክሉድ አድርጌ ነገር ግን RFM ስኮር እና RFM weight evidence directly risk level ነው classify የሚያደርግልን ምክንያቱም የrisk level continuous variable ናቸው continuous value ናቸው እና they are not important እንደውም overfitting እንዳመጣ የሚያደርጉት እነሱ ሁለቱ variables ናቸው እና እነሱን exclude ሳደርጋቸው expected output ነው ያገኘሁት በጣም አሪፍ ሞዴል ነው ያገኘሁት ሶ ምንድነው የደረስኩበት conclusion ሁለቱ variables already derived ሆነው የመጡ የክላሱ classified ያደረግናቸው ክላሶች continuous value ናቸው በቁጥር ሪፕሬዘንት ስናደርጋቸው ነው እነዛ ሁለቱ ሜጀርመንቶች ማለት ነው የኮሬክትሊ ክላሲፋይድ ሆኗል አልሆነም የሚለውን ሜጀር ያደርጉልናል ሶ they are not important at a future because እነሱ ኢንክሉድ ሆኑ ማለት ክላሱን ኦቨርፊት ያደርጉታል እና እሱ ሌሎችም እሱ ላይ just exclude ያደርጉት አሪፍ ሞዴል ያገኛሉ ብዬ ተስፋ አደርጋለሁ okay thank you asaba that's new lay stand up line inda zare indihonu yifallgo especially ulat sulo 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 taho safa yalo audience bedem discuss yaderegebet sram le indezi no miketelo andand pointos lay approachos lay na stand up purpose um yanu that's great yanta ma approach lay lesu takmal yekelelochu mitoski tinoraluna la lelam gize and keep that in mind. Thank you, Asuba. Is there any other question or blocker you want to discuss? I would talk to you. If you join this session, we expect that you have some question or you are here to answer for others. So those of you who have the agenda, you can share it or the blocker. ኮንፊዥንም ካለ ቱዴይ ዘ ቤስት ዴይ ቱ ታክል ኢት ከነ ጋር ፍሪ ሆናችሁ ልትሰሩ ዛሬ ማታ ነው ነገር ማውራት ማትችሉ ከብራት this is not stand up stand up ላይ stand up ማለት ነው just share አድርጉ ምናምን ብለህ እንድታወሩ expect እናደርጋለን ይሄ ግን open call ነው for Q&A ነው we expect you have question if you join this meeting because the Q&A session must clear ለማድረግ confusion or any blocker ነው የሚዘጋጁትና
should either write or speak. Zalalem. Do you have any question or do you have any blockers so far? Or Tasfai Abdulaziz? Yosef, do you have any question on this week's projects? You can continue. Yosef, I'm not going to tell you. Yosef, you're a corner. I think you are on mute. Yosef, you're a corner. You're from Mahuad and Lemony. You're a corner, Nafu. Or connection way. Michael, what's the problem? Yosef, what about others? Do you have any questions? Or any blockers? Okay, so I have a question about the remedy of the screen to be applied. Get the feature, but that's okay. You can catch up, you can still catch up. This big project means no and proxy variable create other galaxy from the aggregated features of feature engineering lens route. There will be the time you talk more trial. You are next in the mallet. Mainly RFMS and bitterness. Someone alone? Yes. Yeah, continue. Yes. I will come back to you. Continue, yes. Answer. Honestly. Hello. I only someone less if can't get the link on a summon. So, Yosef, just a couple of my controls. Now, I'm proxy variable, no, mainly risk level. Yeah, user risk level. Is it high risk alone or low risk alone? Below no intermediate goes from the more RMFS, I think. But no suggested recognition. Yeah, the transaction from the user's transaction data, you will create Yannin level, you want to threshold at that too. High risk and low risk will have to use a routine and risk or even a mil variable created of the now weight of evidence and information value and maintenance to the root predict the method that is from the user risk level now for transaction information is set actual. From that you're going to determine users risk level done in a service paid by now pay later be balance service la magnet risky la mastat risky no guys adalla milon ngendrut weight of evidence and information value la ngendrut taqmachu sun nagar affect miyadergut feature yetinyochu nacho more milon kasu no mtagnitna aggregated feature tasgebutallachu with the original ones but kaza
ሞር ዌይት ያላቸውን ከኢንፎርሜሽን ቫሉ ትልቅ እንትን ያላቸውን ቫሉ ያላቸውን ፖዘቲቭሊ ኦር ኔጌቲቭሊ ዩር ጎይንግ ቱ ዩዝ ዘም ቱ ዲቨሎፕ ዩር ሰርቨር ወደ ሞዴል እንትን ስትሉት ሞር እነዚህ ናቸው ብላችሁ ጀስቲፋይ አድርጋችሁ እነሱን ተጠቅማችሁ ሞር ጥሩ ሞዴል ዲቨሎፕ ለማድረግ ነው የሚሞክሩት። ከዛ ውጭ ያሉት ፊቸሮች ኦቨርፊቲንግ ኦር ያን ያህል የዩዘሩን ሪስክ ሌቭል ለመቀየር ኢምፖርታንት አይደሉም ማለት ነው። ከባድ ወደ ጉድ ኦር ጉድ የነበረውን ባድ ለማድረግ ሰው እነሱን ድሮፕ አድርጋችሁ ከኢንፎርሜሽን ቫሊዩ በምታገኙት እንትን ባሉት ፊቸሮች እንድትሰሩ ነው ኤክስፔክት የሚደረገው ቤት ስራ። ኢፍ ዛት አንሰርስ ኩዌስችን እንትን ካላለው ፈርዘር መጻፍ ትችላለህ ማውራት ካልቻልክ። ዮሴፍ ኢፍ ዩ ካን ስፒክ ነው ዩ ካን እስቲ ሞክር። ሰማል? አሁን ይሰማል። እኔ ጥያቄ አሁን አርፍ ስኮሩን ሰራለ ነው ማለ ሪሰንስ ነው ፍሪኩዌንሲ ነው ማለት ነው ስታንዳርዲዜሽን ነው። ኦኬ ኩል አግሪጌት አድርገን በከስተመር ማለት ነው። እሱን ከሰራን አራት ፊቸር ነው የሚኖረው። አራት ማለት ሪሰንስ ኢምባላንስ ፊቸር ያ ስኮሩን እንትን ማለት ከዛ እነሱ ተጠቅመን ስኮሩን እናገኛለን። የአርፍን ስኮሩን ስኮሩን እናገኛለን። ስኮሩን ካገኘን በኋላ ስኮሩን ተጠቅመን ነው ባዲ የምንለው። አሁን ሳይ አሁን አርፍን አንዳንድ ወይ እስከ አምስት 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 አለው ነው አርፍን ስኮሩን ያስቀምጡት። ብዙ ጊዜ ወይ በአምስት ተከፋፍለው ክላሲፋየር ናቸው ማለት ነው። አሁን ሪሰንሲ ከአንድ እስከ አስር ቀን ከሆነ እንደ አራት እንሰጠዋለን ባሉ፣ ከዛ ደግሞ በጣም ቆየ ደግሞ ከሆነ በመቶ ቀን ምናምን ከሆነ አንድ ሲሲ ባሉ እንሰጠዋለን ማለት ነው። እና እነሱን አንድ ጌታ ብቶ ነዋሪ አሪፍን ስኮር ያገኘት ማለት ነው። እና እንደዛ አሪፍን ስኮር እናገኛለን እና በቃ ይሄ ነው እንደም ማለት እና አርፍን ስኮር ተጠቅመን ጉድ እና ባድ ሪስክ እንላለን ነው ሀሳቡ። ሶ ሞዴል ከገባ ነው ምን ተጠቅመን ነው ማለት ዋይት ሊስት አድርገን ነው ምን ነው ማለት ነው። አርፍን ስኮር ተጠቅመን ጉድ እና ባድ ያለውን ቫልዩ ነው ቮይስ ትንሽ ይርቃል፣ ግን አይ ቲንክ ሜን ፖይንቱ እንትን ብያለሁ። አርፍኤምኤስ ተጠቅመን ሪስክ ቫሪያብላችንን ዲተርማ የዩዘሩን ሪስክ ሌቭል ዲተርማይን ካደረግን በኋላ ዋት አር ዊ ጎይንግ ቱ ዱ ፎር ዘ ሞዴል ነው ያልከኝ። እስከዛሬ ፎር ኤግዛምፕል እንዴት አስቡት የሰራችሁ? ፎር ኤግዛምፕል ላስት ዊክ ፕሮጀክት ሴልስ ኦልሬዲ ተሰጥቷችሁ ነበር የዩዘሩ የከስተመሮቹ የሴልስ እንትን ተሰጥቷችሁ ያን ኢንፎርሜሽን ተጠቅማችሁ የሚመጡት ጊዜያት ላይ ሴም ሴልስ ነው አደለ ዲተርማይን አድርጎ የተባለው። አሁን ግን ያ ሴልስ ቫሪያብል አልተሰጣችሁም፣ ትራንዛክሽናል ሂስትሪ የተሰጣችሁ የዩዘሮች። ከሱ ተነስታችሁ የዩዘሮቹን ሌቭል መጀመሪያ ለፕሬዲክሽን የምትጠቀሙበትን እሱን ዲተርማይን ታደርጋላችሁ። ዴር ዘ ሜተድ አሁን ያልከው አርፍኤምኤስ ዩዘሮች ለማለት። ስለዚህ ምንድን ነው የምታደርጉት? እሱን ኢንፎርሜሽን ተጠቅማችሁ ዩዚንግ ትራንዛክሽን ሂስትሪን ተጠቅማችሁ እና አሁን አዲስ ቫሪያብል ሪስክ ሌቭል ኦር ፎሬቨር ኮሊት አላችሁ። እሱን ተጠቅማችሁ አዲስ ዩዘር ዊዝ ሰም ትራንዛክሽን ያንን ሰርቪስ ልጠቀም ብሎ ሲመጣ ባይ ናው ፔይ ሌተር የሚለውን ሰርቪስ ሊጠቀም ሲመጣ ዩዚንግ ትራንዛክሽን ሪስክ ሌቭሉን ለባንኩ ዲተርማይን ማድረግ ነው። ፍሮም ፕሪቪየስ ትራንዛክሽን ካላችሁ ፍሮም የከስተመሮቹ ፕሪቪየስ ትራንዛክሽን ሪስክ ሌቭሉን አወቃችሁ። ከዛ ቢሄቪየሩን ከዛ ሞዴሉ ምንድነው ከትራንዛክሽናል ሂስትሪ የትኛው ዩዘር ብለው የትኛው ከስተመር ምን አይነት ሪስክ አለው የሚለውን ዩር ሞዴል ዊል ካፕቸር ዳት። ከዛ በኋላ አዲስ ዩዘር ሲመጣ ዊሰም
ትራንዛክሽን ሂስትሪ ይሄ ሪስኪ ነው ይሄ ሪስኪ አይደለም ይላል ማለት ነው። እዛ ሲምፕል ካልኩሌት አድርገን የምንሰጠው ከሆነ የሆነ ፎርሙላ ነው ማለት ነው። እና አዲስ ከስተመር ሲመጣ ያንን ይሰማል። አሁን አልሰማሁም። ደስ አሁን የሆነ ፎርሙላ ነው ማለት ነው የምናገኘው ካልኩሌት ለማድረግ እና ጎይን ቱ ዩዝ ዛት ፎርሙላ አሁን ሞዴሉ ላይ ቀደምን ትንሽ ክር ሰምሃው ዲስካሽን የነበረው እዛ ላይ ነው። እነዛን ፎርሙላ ላይ ያመጣናቸውን አንዳንድ እንትኖች ከተጠቀመ በሲምፕል ፎርሙላ መሰራት የሚችለው ዊ ዲቨሎፒንግ ሞዴል ነበር። አሁን ግን ያን ፎርሙላ ጀስት ለሞዴል ፊድ የምታደርገው ቫሪያብል ለማግኘት ነው የተጠቀምበት። ከዛ በኋላ አሁን የሚሰጠው ልክ ላይክ ዊ ጊቭ ዩ አሁን እንትን እንደሰጠናችሁ ዱ ዊ ኮል ኢት ትራንዛክሽናል ዳታ ኦሪጂናሊ እንደተሰጠው ልክ ሲሰጠው ሞዴሉ ያን ካልኩሌሽን ኢምፕሊመንት ሳታደርግ እንትን ውስጥ ኮድ ውስጥ ሞዴሉ የምትሰጠው ምንድን ነው? የትራንዛክሽን ሂስትሪ እና ሪስኩን ደን ፍሮም ዳት አሁንም በሴም ትራንዛክሽን ሂስትሪ ስትሰጠው ሪስኩን ዲተርማይን ማድረግ ይችላል ማለት ነው። ዩዛት ዩዚንግ ፎርሙላ ዳት ክሊር። አሁን ምንድነው ዴታው ላይ የሪስክ ሌቭሉ አልተሰጠም። ለዛ ነው ፈርዘር ካልኩሌሽን ውስጥ ዲተርማይን ለማድረግ የዩዘሩ ሪስክ ሌቭል ያስፈልጋል። ያ ፈርዘር ሌሎች ፕሪዲክት እንድታደርጉ የተጠየቁ እንትኖች አሉ። ግን እዛ ፖይንት ላይ ከደረሳችሁ በኋላ ምን ያህል ሎን ይሰጠው በምን ያህል ታይም ይመልሳል ምናምን የሚሉ ነገሮች ዩ ካን ጎ ፈርዘር ከቻላችሁ። ግን ሜን እንትን ያ ባንክ ያን ሰርቪስ ለመስጠት ዳት ዩዘር ሪስኪ ነው ወይስ አይደለም የሚለውን ዲተርማይን እንድታደርጉ እና ይሄ ነገር አንዱ ብዙ አረገ ለሚለው እንትን ዳታው ፍሮድ የሆነ ትራንዛክሽን ለመለየት ነው ወይስ ዲፎልት ነው አይደለም የሚለው ነው ማለት ነው። እና ዳታው ራሱ የትራንዛክሽን ሎመን ዳታ ነው ወይስ የክሬዲት የቦሮዎች ዳታ ነው? ቦሮዎች ናቸው ኮሌክት የተደረገው ወይስ ኖርማል ትራንዛክሽን ነው? ዩዘሩን ቴስት የምናደርግበት ነው። ትንሽ ኖርማሊ ትራንዛክሽን ነው። አሁን ኖርማሊ እንዴት አስቡት መሰላችሁ፣ እዚህም ሀገር እየተሞካከሩ ያሉ ነገሮች አሉ። የሆነ ባንክ የሆነ ሰርቪስ ሊሰጥ ሲል ስለ ዩዘሩ በፊት ከባንኩ ተበድሮ ሪስኪ ነው ሪስኪ ነው። አሁን ኖርማሊ ምንድን ነው የሚደረገው? ያን ሰርቪስ ከሚሰጡት ፕሪቪየስሊ ከሚሰጡት ሰው ነው ይሄንን ሞዴል ዲቨሎፕ መደረግ ያለበት። ያ ማለት ምን አይነት ሰዎች የተሻለ መልሰዋል፣ ዲፎልት የሆኑት ምን አይነት ናቸው ቢለውን ከገቢ ባለፈው እንዳየነው አይነት ከጆብ ታይፕ ዌት ኦፍ ኤቪደንስ የሰራንበት ዴታ ከእንደዛ ነው። አሁን ግን ዊ ዶንት ሃቭ ዳት ኦን ሃንድ። አሁን ያለን ምንድን ነው ከተለያዩ ኢኮሜርስ ሳይቶች ስክሪፕ የተደረገ የዩዘር ቢሄቪየር ነው። ከነሱ እንዴት ተነስተን ይሄን ሰርቪስ እንዲሰጡ ሰጀስት ማድረግ እንችላለን ነው እንጂ ኖርማሊ የባንኪንግ ኢንዱስትሪ ቢኖር የተሻለ ነው ነበር። ግን ካለው ነገር አሁንም እዚህ እንሞክረው ብንል ሪል እንትን አሁንም ከተለያዩ ነገሮች ነው ስክሪፕ እናደርገው እና ይሄ አሁን ትራንዛክሽን ነው በቃ የዩዘሩ የሆነ ኢኮሜርስ ሴንተር ላይ ያለውን ትራንዛክሽን አይተህ አቅሙን ሪስክ ላይ ሁሉም እንትን ትላለህ ማለት ነው። እንደዛ አስቡት። አሁን ትራንዛክሽን ለኛ መጨረሻ ላይ ፍሮድ ሪዛልት የሚል አለ። ፍሮድ ሪዛልት የሚል አለ መጨረሻ ዋና ፍራውድ ነው ያ እና ኖርማል ትራንዛክሽን ከሆነ ለምሳሌ ካርድ ከቴሌብር ላይ ብገዛ እሱ ትራንዛክሽን እንዴት ነው ፍራውድ ነው አይደለም? ዲፎልት ነው አይደለም የሚባለው ማለት ነው። ትራንዛክሽን ኖርማል ትራንዛክሽን ከሆነ ዲፎልት ነው ወይስ አይደለም የሚባለው? እኔ በራሱ ብር እየገዛው ማለት ነው ዲፎልት ነው አይደለም ሳይሆን
አይ ቲንክ ፍራውድ የሚለውን ዩ ካን ዩዝ ኢት እንደፈለጋቸው። አንዳንዶቹ በሞድ ተክተው ፍራውን ፐር ከስተመር አግሪጌት ስታደርጉ ሊያስቸግር ይችላል። እንደዛ ማድረግ ትችላላችሁ። ፍራውድ የሚለውን ግን አሁን ፍሮም ትራንዛክሽን ፕሮባቢሊቲ እያመጣ ነው። የዚህ ሰውዬ ዲፎልት ያደርጋል አይደለም አያደርግም የሚለውን ፕሮባቢሊቲ ፍሮም ሂዝ ትራንዛክሽናል ሂስትሪ ዳትስ ዋት ዊ ሃቭ ኦን ሃንድ። አሁን ያለን ዳታ ትራንዛክሽን ነው ብለህ አስብ እና ከሱ እንዴት አደርገን ዲፎልት ያደርጋል አያደርግም የሚለውን ማወቅ እንችላለን። እንትኑ ቢኖር አሁን እንደምትለው ቤተር ዴታ የባንኪንግ ስፔሻሊ ፕሪቪየስሊ የነበሩ ያበደራቸው ወይ ደግሞ ይህን ሰርቪስ የሰጣቸው እና የእነሱ ዴታ ኖሮ መልሰዋል አልመለሱም ዊል ቢ ቤተር ዴታ ነበረ የሚሆነው። ግን ዊ ዶንት ሃቭ ዳት አት ሃንድ። ብዙ ጊዜ ደግሞ ለጀማሪ እንደዚህ አይነት ሰርቪስ ለሚጀምሩ ሀገራት ምናምን አይኖርም። ከዩዘሩ ግን ምንድነው ከተለያዩ አክቲቪቲዎች ይህ ሰውዬ የመመለስ ቻንሱን እንዴት ዲተርማይን እናደርግ የሚለውን አርኤፍኤምኤስም የሚባለው ሞዴል የሚያስፈልገው ለዛ ነው። ከተለያየ ብሄቪየራቸው ከትራንዛክሽን ሌሎችም ሊኖሩ ይችላሉ። ይህን ነገር እንዴት ዲተርማይን ሳምሃው እንዴት ፕሮባብሊቲ ማውጣት እንችላለን ነው እና ዳትስ ዴታ ጊቭን ፕራውድ የሚለውን አይዘር ስክሉን ማድረግ ትችላለህ። እንትኑን አድርገህ የሞዴል ፕሪዲክሽን መጠቀም ትችላለህ እንጂ ስናት ሪሌትድ ቱ ዲፎልት እና ማድረግ አለማድረግ እንደሚንታይም ሌሎቻችሁ መጨመር የምትፈልጉት ኦር ሲያቪያኒ ኮስን ከን አድ ዮሴፍ እየጠየቀ ያለው እኔ ማድሬስ ላላረኩ ስራ ሊኖር ይችላል። በዛ እናንተን አንደርስታንዲንግ እንትን ማለት ትችላላችሁ። ኢፍ ዩ ዋንት ቱ አንሰር ፎር ዮሴፍ ሀዩ ዩ ዋንት ቱ አንሰር ኦር ዱ ዩ ሃቭ ኤኒ ኮስን ዮሐንስ ታዬ መቶ ፐርሰንት ኤፊሽንሲ ዲዩ ሚን አኪሬሲ ሜትሪክሶቹ እንደዛ ዋን መቶ ፐርሰንት እየሆኑብህ ነው? ዩ ካን ራይት ዛሬ ፎሎው አፕ። እንደዛ ከሆነ ሰም ኦቨርፊቲንግ ፕሮብለም ሊኖር ይችላል። አዲስ ዴታ ስታስገባበት ሞዴል ማየት ፐርፎርም በደንብ ላይ አደርግ ይችላል። ጠዋትም በደንብ ዲስከስ እናደርግ የነበረው እሱን ፕሮብለም ታክል ለማድረግ የትኛው ቨሪያብል ይካተት የትኛው ፊቸር አይካተት የሚለው ላይ ነው። ሞር ሶ እንደሱ አይነት እንትን ካለ ትራይ ቱ ሉክ ኢንቱ ዩር ፊቸርስ ዩዝድ በጣም ሬሌቫንት የሆኑትን ነው ለመጠቀም ሞክር። ኢፍ ዛት ኢዝ ዩር ኩዌስችን ግን ኢፍ ኖት ዩ ካን ራይት ፎሎ አፕ ኩዌስችንስ ወንደ ቻትቦት። ግን አስበህም ቅድም እያለ የነበረው ዋን ዋን እየሆነ ነበር እንትን ያላቸው ዋን መሆኑ የሚጠላ ሆኖ ሳይሆን ኦቨርፊቲንግ ፕሮብለም እንዳይኖር ነው ስጋቱ። ዳት ሚንስ ኒው ዴታ ስታስገባበት በጣም ፕሬዲክሽኑ ልክ ላይሆን ይችላል እና ትራይ ቱ አቮይድ ዛት። ለሱ ደግሞ በጣም ሪሌት የሚያደርጉ ፊቸሮችን ለዛ ነው ኢንፎርሜሽን ቫሊዩ ወይ ኦፍ ኤቪደንስ ያስፈለገው። ደግሞ ሪስኪ ቢዝነስ ስለሆነ ኦቨር ፊቲንግ ፕሮብለም አዲስ ፎር ኤግዛምፕል ያላሳየሁን ፕሮብለም እንትን ዴታ ስጠው እና ዩ ካን ሲ ዘ ፐርፎርማንስ። ትሬኒንግ ላይ ያልተጠቀምከውን ዴታ አስበህ ሀው አኪሬሲ አሁንም እንደዛ ነው አንተ አሁን አሪፍ ነው አኪሬሲው 90 ምናምን ነው እኔ ያገኘሁት በቴስት ዳታ ሴት ማለት ነው በቴስቱ ማለት ነው እንም ሰርቻለሁ እኔ ምንድነው ምክንያቱም የኛው እንትን ክላንስ ኢምባላንስ ሊኖር ስለሚችል ባላንስ ለማድረግ ሞክሬያለሁ በተለያዩ ሜቶዶሎጂ ተጠቅሜ እሱም አንዱ ሰፖርት አድርጎኛል። ካን ዩ ሼር ዳት ሜቶድስ ዳት ዩ ዩዝ እና የሰሩልህ
ዋት አር ዘ ሜተድስ አምባላንሱን ለእንትን ለማድረግ የተጠቀምካቸው? ሻፍል ማድረግ ነው ምናምን፣ ምንድን ነው የተጠቀምከው? አንዱ ስሞት ነው የተጠቀምኩት። እሱ በክላስ ኢምባላንስ ላይብረሪ አለ። ከዛ ኢምፖርት አድርገን እሱን ትሬኒንጉን፣ ምክንያቱም አንዱ ባላንስ ኢምባላንስ የሚፈጠረው ትሬኒንግ ዴታው ላይ ነው። ስፕሊት ከተደረገ በኋላ ያንን ትሬኒንግ ዴታ ክላሶቹን ባላንስ እንዲሆኑ ለማድረግ ኦቨርፊቲንግን አቮይድ ለማድረግ ማለት ነው። እሱ ተጠቅም ያለው እንደገናም እነዛን ሃይሊ ኮሪሌትድ የሆኑትን ቫሪያብሎች ማስወገድ ነው አንዱ ኦቨርፊቲንግ። ምክንያቱም ኮሪሌሽን ዋን ከሆነ ኦቨርፊቲንግ ነው። እና እነዛ ደግሞ ቅድም ኤክስፕሌን እንዳደረግኩት ዳይሬክትሊ የእንትኖቹ የክላሱ ኮንቲኒዩስ ቫሪያብል ስለሆኑ ምንም አይነት ጥቅም የላቸውም እነሱ ኢንክሉድ ማድረጉ። እና ለሞዴላችን አሁን አንሲን የሆነ ዴታ አስገብቼ ትራይ አደርገዋለሁ። አይ ሆፕ ኢት ዊል ቢ ጉድ። ቴንክ ዩ አስሩ ዮሐንስ፣ አይ ሆፕ ዩ ጌት ዘ ፖይንት። ኦቨርፊቲንግ እንዳያጋጥም የተለያዩ ሜቶዶች አሉ፣ እነሱ መሞከር ትችላለህ። ግን ትሬኒንግ ላይ ቫሊዴሽንም ማስገባት ትችላላችሁ። ሰምሃው ዴታው ትንሽ ነው፣ ግን የተወሰኑትን ቫሊዴሽን፣ ከዛ በኋላ ደግሞ ትሬኒንጉ ላይ የተወሰነ ጥሩ እንትን እንዲል፣ ከዛ በኋላ ቴስት ደግሞ የተወሰነ ፐርሰንቱን ለሞዴሉ አታሳዩትም። በሱ ይከን ቴስት ዩር ሞዴል አውትፑት ትሬኒንግ በኋላ ያኔ ነው እንትኑ የምታየው ፐርፎርማንሱም። እና ዩ ካን ራይት ኤኒ ብሎከር ካለ ቻናሉ ላይ የጻፈው ኦር አሁንም ዩ ካን ራይት ሌሎች ያለፉበት ሜተድ ፎም ሼር ግን ዊል ትራይ። አሁንም ግን እዚሁ ግልጽ ካለና ዩ ካን ራይት ፈርዘ ኩዌስችን ሲር ኦኬ ዋት አባውት አዘር ዱ ዩ ሃቭ ኤኒ ኩዌስችን ተስፋዬ አብዱላዚዝ So guys, this is Q&A session, so we don't have anything to share. ጥያቄ ካላችሁ you can ask. አሁን ቅድስት, do you have any broker? አሁን ነው ጆይን ያደረግሽው ለየት መሰለ So if everything is fine, I think give me some reaction and we can end the call here. But if there is any blocker, you can still write it on the Wix XL heads output. So then the others might answer, or we can answer some of the questions. This is struggle at the third one, didn't it? So should we end the call? ምንም ጥያቄ አለ ነው? ዩ ካን ጊቭ ሚ ሰም ሪአክሽን። ኦ ቴንክ ዩ አብዱላዚዝ። አዘርስ አይ ቲንክ ኢንቱ ዌት። ሶ ጋይስ ሃቭ አ ናይስ ኢቭኒንግ፣ ሆፕ ዩ ዊል ሃቭ አ ጉድ ፕሮዳክቲቭ ናይት። ባይ So that's it.